ሰላም ጤና ይስጥልን የተወደዳችሁ የአቢሲኒያ ሚዲያ ቤተሰቦቻችን እንደምን አላችሁ? ከአቢሲኒያ ሚዲያ ልዩ መረጃ ይዘን ቀርበናል። ልዩ መረጃችንን በጉርሻ መሰናዷችን ወደ እናንተ ማድረሳችንን እንቀጥላለን። የልዩ መረጃ ትኩረታችን ኤርትራውያን ስደተኞች በኢትዮጵያ ውስጥ ችግር እየፈጠሩ እንደሆነ ተሰምቷል። በተለይም ደግሞ ኤርትራውያን ስደተኞች የኮንዶሚኒየም ነዋሪዎችን በማፈናቀልና ሰላም በመንሳት ቅሬታ እየቀረበባቸው እንደሆነ ተሰምቷል። በሶስት ወራት ውስጥ 156 ኤርትራውያንም በወንጀል ተጠርጥረው መታሰራቸውን ምንጮቻችን አረጋግጠውልናል። በአዲስ አበባ ከተማ በተለያዩ ክፍላተ ከተሞች ለዝቅተኛ የህብረተሰብ ክፍል መንግስት ገንብቶ ባስተላለፋቸው የጋራ የኮንዶሚኒየም መኖሪያ ቤቶች ውስጥ የሚኖሩ አንዳንድ ተከራይ ኤርትራውያን ስደተኞች የህብረተሰቡን ሰላም በመንሳትና ተከራዮችን በማፈናቀል ከነዋሪዎች ቅሬታ አቀርቦባቸዋል። በተለይም ደግሞ በአያት፣ በባልድራስ፣ በጎተራና በጎፋ መብራት ኃይል ኮንዶሚኒየም በመገኘት ለሚመለከት ለሚባለው ነገር ለማጣራት ሙከራ ተደርጓል። ምንም እንኳን በአያትና በባልድራስ አካባቢ በሚገኙ የካና ፍረስ ቤት ኮንዶሚኒየሞች በቅርቡ ከትግራይ ክልል ህግ ማስከበር ጋር ተያይዞ በክልሉ አዲሩሽና ሽመልባ ከተባሉ የስደተኞች መጠለያ ካምፖች ለቀው የመጡትን ጨምሮ በርካታ የኤርትራ ስደተኞች ተከራይተው እንደሚኖሩ፣ ችግሩ አልፎ አልፎ ቢኖሩም የከፋ እንዳልሆነ ነዋሪዎቹ አረጋግጠዋል። ይሁን እንጂ በጎተራና በጎፋ መብራት ኮንዶሚኒየሞች የሚኖሩ የኤርትራውያን ስደተኞች ላይ የተባለው ችግር ስለመኖሩ ነዋሪዎቹ አረጋግጠዋል። በጎተራ ኮንዶሚኒየም ግቢ ውስጥም የጀበና ቡና የምትሸጥ ትዕግስት መኩሪያ ወይም ደግሞ ለደህንነቷ ስትል ስሟን የቀየረች ስለ ጉዳዩ ስትናገር አብዛኛውን ጊዜ ኤርትራውያኑ ስደተኞች በቡድን ይንቀሳቀሳሉ ትላለች። ቀን ቤት ተኝተው የሚውሉ በመሆናቸው ነዋሪዎቹ ቀን ሰርተው በመሸት በሚተኙበት ጊዜ ስደተኞቹ ሌሊት በመጮህ የግቢውን ሰላም እንደሚነሱትም ታስረዳለች። ከዚህ ባለፈም ሰዎቹ ባሉበት ስፍራ መንግስት ሲጋራ እንዳይጨስ ሕግ ያወጣ ቢሆንም ስደተኞቹ በዛ ብለው ተቀምጠው ስለሚያጨሱ ልጆችና ሕጻናት እንደፈለጉ መንቀሳቀስ አይችሉም በማለትም ቅሬቷን ትገልጻለችም። የጋራ መኖሪያ ቤቱ አስተዳደር ኮሚቴ አባል የሆኑትና ስማቸው እንዳይጠቀ ቀስ የፈለጉ አንድ ግለሰብም ስለ ጉዳዩ ሲያብራሩ በጎተራ ኮንዶሚኒየም ካሉ 2457 የጋራ መኖሪያ ቤቶች ውስጥም ሩብ የሚሆነው በኤርትራውያን ስደተኞች በኪራይ እየተያዘ ነው። ከውጭ ሀገር በሚላክ ዶላር ህይወታቸውን የሚመሩት ኤርትራውያን ያለምንም ድርድር ከአከራይ እንዲከፍሉ የተጠየቁትን በመክፈል በቡድን እስከ ሰባት አንዳንዴም ከዚያም በላይ ስለሚኖሩ ኢትዮጵያዊ ሰርቶ አደር የተከራየውን ቤት ባልተገባ ጭማሪ ምክንያት ሳይፈልግ በግድ ከሚኖርበት ቤትና አካባቢ ለቀው እንዲወጣ እየተደረገ ነው ሲሉም ይናገራሉ። በስደተኛ መታወቂያ የሚከራዩት ኤርትራውያን በተለይም በቅርቡ መንግስት ከኤርትራ ጋር እርቅ አወረድኩኝ ካለ ጀምሮ የቤት ፈላጊዎች ቁጥር በየቀኑ እየጨመረ እንደሆነ፣ ቢያንስ አምስት ኤርትራውያን ስደተኞች በየቀኑ ለመከራየት ወደ ግቢው እንደሚመጡ አክለውም አስረድተዋል። ለነዋሪዎቹ የኤርትራውያን ስደተኞች ቁጥር መብዛት ችግር እንዳልሆነ የጠቆሙት የኮሚቴው አባል አሳሳቢ ሆኗል ያሉት የሌሊት ጭፈራቸውና ሰላም ከመንሳት ጋር ተያይዞ ለአንድ ኮንዶሚኒየም ቤት ባልተገባ የኪራይ ዋጋ እስከ 27,000 ብር በመክፈል በሰላም ይኖሩ የነበሩ ዜጎችን ማፈናቀላቸው እንደሆነ ተገልጿል። የጎተራ ኮንዶሚኒየም መኖሪያ ሳይት የነዋሪዎች ጉባኤ ስለ ጉዳዩ ለመነጋገር ቢፈልግም በኮቪድ-19 ምክንያት መሰብሰብ እንዳልተቻለና በቅርቡ በሚያደርገው ስብሰባ አንድ አቋም ላይ እንደሚደርስ አክሎ ገልጿል። ከዚህ በፊት ከጎረቤት ሀገር ሶማሊያ የመጡ ስደተኞች ተመሳሳይ አይነት ችግር በነዋሪው ላይ ሲያደርሱ እንደነበርም፣ በመጨረሻ ግን ጉባኤው ተወያይቶ ላለማከራየት ወስኖ እንደነበር አስታውሰዋል። አሁን ኤርትራውያንን አናከራይም እንዳንል መንግስት መደመር ብሎ በሩን ከፍቶታል። ስናከራይ ደግሞ ሌላ ችግር ይመጣል። ህዝቡ ተረበሽን እያለ ይጮኋል። በመሆኑም ችግሩን መንግስት ካልፈታው ነዋሪው ራሱ ሊፈታው ይገባልም ብለዋል። ችግሩ ሰፋ ያለበትና ከአጠቃላይ 5400 የጋራ መኖሪያ ቤቶች በትንሹ 50 በመቶ የሚሆኑትን የኤርትራ ስደተኞች እንደሚኖሩበት፣ ለበርካታ ሰዎች መፈናቀልና ሌሊቱና ቀኑ የተደበላለቀበት አይነት ኑሮ የሚኖርበት አካባቢ እንደሆነ የተነገረለት ደግሞ የጎፋ መብራት ኃይል ኮንዶሚኒየም ነው። ሪፖርተር በቦታው ተገኝቶ ከነዋሪዎችና ከመኖሪያ ቤቶቹ አስተዳደር እንዳሰባሰበው መረጃ ከሆነ በስደተኞች ካርድ የሚኖሩ ኢትዮጵያውያን በሺዎች ይቆጠራሉ። ብዙዎቹ ከቀን ይልቅ ሌሊት መንቀሳቀስን እንደሚያበዙ አንድ በእድሜ ገፋ ያሉ ነዋሪ ተናግሯል። ከዚህ ባለፈም አከራዮች ኤርትራውያኑን ያለምንም ይሉኝታ በተጋነነ ዋጋ በአንድ ቤት እስከ 30 ሺህ ብር ድረስ በወር እንደሚያከራዩ፣ ተከራዮችም ያለ ቅድመ ሁኔታ ስለሚከፍሉ በተመጣጣኝ ዋጋ ይኖሩ የነበሩ ኢትዮጵያውያን ሳይፈልጉ እየተፈናቀሉ እንደሆነ፣ አንድ ስማቸው ለደህንነታቸው ሲባል እንደ
እንዳይተከስ የፈለጉ የጋራ መንደር ቤት የኮሚቴ አባል ገልጸዋል። በጎፋ መብራት ኮንዶሚኒየም ግቢ በርካታ ኢትዮጵያውያን ያዙ አባሻውልና እንደ ሐራ ተብለው የተሰየሙ ሰፈሮች በተለይም ከብሎክ 19 እስከ 39 ያሉት የኤርትራ ስደተኞች ዋነኛ መንደር መሆናቸው ተነግሯል። የኗሪዎች አቤቱታ በስቶብናል ያሉት የኮሚቴው አባል መንግስት ከውጭ የሚያስገባው ዶላር ይቀርብኛል በሚል ብቻ ጉዳዩን በዝምታ ሊያልፈው አይገባም ሲሉ አቤቱታቸውን በአጽንኦት ያስረዳሉ። በሌላ በኩል አንዳንድ ኤርትራውያን ወጣቶች ተደራጅተው ለመዝረፍ እንቅስቃሴ እንደሚያደርጉም አክለው ገልጸዋል። በጎፋ ኮንዶሚኒየም በርከት ላሉ ዓመታት ተከራይቶ እየኖረ ያለ አንድ ኤርትራዊ ስለ ጉዳዩ ለሪፖርተር ሲናገር ችግሩ በተደጋጋሚ እንደሚነሳና አከራዮች ከማከራየታቸው በፊት በግቢው ውስጥ መደረግ ስላለባቸው ጥንቃቄዎች አስጠንቅቀው ማስገባት አለባቸው ብሏል። እዚያ ማዶ ሆኖ ነው በባንክ የሚላከውን ገንዘብ ከመሰብሰብ ግቢው የጋራ በመሆኑ እየመጡ ነገሮችን መከታተል አለባቸው በማለትም ያስረዳል። የአዲስ አበባ ከተማ ፖሊስ የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ስለ ጉዳዩ ሪፖርት ተጠይቋቸው በሰጡት ምላሽ እንዳረጋገጡት ከሆነ ደግሞ ባለፉት ሶስት ወራት በተለይም መንግስት በትግራይ ክልል የህግ ማስከበር ዘመቻ ከጀመረ ወዲህ በርካታ ኤርትራውያን ወደ አዲስ አበባ ገብተዋል ብለዋል። ከገቡ በኋላም እርስ በርሳቸውና ከአካባቢው ነዋሪዎች ጋር በመጣላት በተደጋጋሚ ለፖሊስ አቤቱታ እንደሚቀርብም ተናግረዋል። በተጨማሪም በሶስት ወራት ብቻ በቡድን ጸብ፣ በስርቆት ደንብ በመተላለፍና ከአካባቢው ነዋሪዎች ጋር ባለመግባባት ፖሊስ 156 ኤርትራውያንን በቁጥጥር ስር መዋሉን ገልጿል። አንዳንዶቹን ለጥቂት ቀናት አስሮ በማስተማር በዋስትና እንደተለቀቁና ሌሎች ደግሞ በወንጀል ተከሰው ጉዳያቸው በፍርድ ቤት እየታየ እንደሆነ ኮማንደር ፋሲካ አስረድቷል። ከትግረኛ ውጭ ሌላ ቋንቋ የማይችሉ እንዳሉ በመረዳት ፖሊስ ከ800 በላይ ብሮሸሮችን በየቦታው በመለጠፍ እንዲሁም ኮሚቴ በማቋቋም የማስተማር ስራ በማከናወን ላይ ስለሆነ ችግሩን የመቀነስ አዝማሚያ ማሳየቱንም ገልጿል። መታወቂያ የሌላቸው እንዳሉ የተነገረ ሲሆን ፖሊስ ሲያገኛቸው ወደ ስደተኞች ኤጀንሲ የማስገባት ስራ እንደተከናወነ ኮማንደሩ አስረድቷል። ይሁን እንጂ ፖሊስ ኤርትራውያኑ ወንጀል እንዳይፈጽሙ መጠበቅ ፈጽመው ሲገኙ በማስተማርና በመቅጣት እርምጃ የመውሰድ ስራውን እንደሚቀጥል አክለው ይገልጻሉ። ቤቶቹን ከተፈለገው አገልግሎት ውጪ በተለይም ወደ እንግዳ ማረፊያነት በመለወጥ ስለሚያከራዩ የኮንዶሚኒየም ባለቤቶችን በተመለከተ ለአዲስ አበባ ቤቶች አስተዳደር በመደወል ለማጣራት የተደረገው ጥረት አልተሳካም ሲል ሪፖርተር አስነብቧል። በቅርቡ በትግራይ ክልል ህጻጽና ሽመልባ በተባሉ የስደተኞች መጠለያ ጣቢያ የነበሩ 20 ሺህ የሚጠጉ ኤርትራውያን ስደተኞች መንግስት ከጥቅምት 24 ቀን 2013 ዓ.ም ጀምሮ ሲያከናውን በነበረው የህግ ማስከበር ዘመቻ ምክንያት ሙሉ ለሙሉ የመጠለያ ጣቢያዎቹን ለቀው እንደወጡ ይታወሳል። ውድ የአቢሲኒያ ሚዲያ ቤተሰቦቻችን፣ አቢሲኒያ ጉርሻ መሰናዷችን በዚህ ተጠናቋል። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላምታችን ይድረሳችሁ። ጤና ይስጥልን።